ሰላም ጤና ይስጥልን ክብራን ተመልካቾቻችን ለመላ የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ምናልባት ያሳለፍናቸው ቀናቶችም በባላት የታጀቡ ናቸው። የመጪው ደግሞ የረፍት ቀናትም ሰርግ ነውና ለአዲስ ተጋቢዎችም ጭምር መልካም የጋብቻ ጊዜ እንዲሆን እንመኛለን። ዛሬ እንግዳይም ጓደኛዬም ባልደረባዬም ስለሽ ብሩኖና እንኳን አደረሰ። እዚሁ በቅርብ ታገኘኛለህ የጉትት አስገባኝ። እዚሁ አስገባል። ጥምቀት እንዴት ነበረ? Well, it was very nice. ጥሩ ነበር። በጣም ጥሩ ነበር። አሁን አይ ቲንክ የዘንድሮ ጥምቀት ለየት ብሎብኛል። አይ ሚን እንትኑ ሰፍቷል። ታቦታቱም በስተዋል። ምእመናኑም በስተዋል። ካህናቱም በስተዋል። እስኩ ጥሩ ነው እና ይታየ የነበረው ትዕይንት የጥምቀት ትዕይንቶች እኛ ድሮ ልጆነን ከነበሩት አሁን ያደግን መተን ወደ ጉልምስና ስንደርስ ደግሞ የኛ ተተኪዎች ጻናቱ የሚያደርጓቸው ነገሮች ወጣቶቹ የሚያደርጓቸው ነገሮች እጅግ በጣም የሚመስጡ የሚማርኩ የሚያኮሩ ሆነው ነው ያገኘዋቸው። ሁነቶቹ በጣም አስገራሚዎች ናቸው። ባለፈው አዲስ ነው ብለያ ይሆ ነገር ዛሬ ይረሳና በአዲስ በጣም በፈጠራ የሚተካ ነበር በአለና በጣም አስገራሚ ነው። እንደማማቀያ እስቲ ምን ታዘብክ? እሱን እኔና ወደ ሌላኛው ጉዳያችን እናመራለን። እኔ በጣም የመሰጠኝ ነገር የወጣቶቹ ዲሲፕሊን ለታቦታቱ ያላቸው ክብር፣ በአጠቃላይ ለህዝቡ ለመመናኑ ያላቸው ክብር ነው ያየሁት። ድሮ ያልነበረ ነገር ታቦት በሚያልፍበት ሁሉ ከጧት ጀምሮ ጧት ከቤቴ ስወጣ የከተራለት መንገድ ስታጥብ ነው ያየሁት። እኔ ጀሙአ አካባቢ ነኝ። የጀሙአ አካባቢ ወጣቶች መንገዱ በውሃ ሲያጥቡ አይቻለሁ። በሚካኤል ስመጣ መንገዶች በውሃ ሲታጥቡ አይቻለሁ። እንደገና ይሄ ቁርጥራጭ ባንዲራዎች ከመንገድ ከማዶ እየተዘረጉ በተወሰነ ርቀት ልዩ ህብር ሰጥተውታል። የኡነት ነው ማለት እነዚህ የኛ ባንዲራ እንትን ቀለም እጅግ ውብ ነው፣ ደማቅ ነው፣ ያምራል። እነሱን በተለያየ አንግል ያደረጉ አደባባዮች ላይ ስትሄድ ሙሉ በሙሉ አደባባዩ በባንዲራ ተከቦ ሌላ የታቦት ይሄ ምንድነው ድባብ ተደርጎበት እጅግ ውብ ሆኗል። እና አዲስ አበባ በጣም አምራ ነበር። አዲስ አበባ ብቻ አይደለችም፣ በየክፍለ ሀገሩ ከጎንደር ጀምሮ ከድሬዳዋ ጀምሮ የኢትዮጵያ ኦርቶዶክስ በስፋት የማይገኝ ብዙ ቦታ ነው ያለው በኢትዮጵያ ውስጥና ብዙ ምእመናን ብዙ ተከታዮች ያሉት ነው። እና ይሄ ወጣት እንዴት ነው እንደዚህ የሚያደርገው? የመንግስት መመሪያ የለበትም። የመንግስት መመሪያ ቢኖርበትና መንግስት በራሱ መዋቅር ቢያደርገው ሊሆን አይችልም ይሄ ነገር። በራሱ ወጣቱ በየሰፈሩ ተነሳሽ ሆኖ ይሄን ማድረጉ ለኔ እጅግ በጣም ትልቅ ለውጥ የሚያቆራ ነገር። ማህበራዊ ሚዲያ ላይ አንድ ያየነው ነገር ነበር፣ ስሙን በደንብ ያላስተዋወስ ነው ምክንያቱም ከተከታዩ መሰናዶ በኋላ እንመጣለን። አንድ ሙስሊም ነበር የጻፈው፣ እናንተ ክርስቲያኖች ታቦቶቻችሁን ይዛችሁ ወጣችሁ ኢንሻአላህ በሰላም ግቡ፣ እኛ ቀየንና አድባሩን እንጠብቃለን። አዎ አብዱራህማን አህመዲ ነው። አብዱራህማን አህመዲ ታዋቂ ነው። አብዱራህማን ነው በሚገርም መልኩ ይሄ ነው ይሄ እኔ ብዙ ጊዜ ላለው ከሃይማኖት በላይ ነው ጥምቀት። ኢትስ ካርኒቫል። ላቲን አሜሪካ ላይ የሚደረጉ ስፔን ውስጥ የሚደረጉ የአደባባይ ካርኒቫሎች አሉ፣ ካርኒቫል ይሏቸዋል፣ ፌስቲቫሎች አሉ። ጥምቀት የአደባባይና የመንገድ የጎዳና ላይ ፌስቲቫል ነው። ከሃይማኖታዊ እንድምታው በላይ ነው እኔ የማየው። ይሄ እንዲህ አይነት ስነ ስርዓት እንዲህ አይነት ፐርፎርማንስ የትኛውም ዓለም የትኛውም ቤተ ክርስቲያን ውስጥ የለም። ኢትስ ኦንሊ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ውስጥ ነው ያለው። ጥምቀተ ባህር ማደሪያ ውስጥ ታቦት ማደሪያ ውስጥ የሚደረጉ የተለያዩ ፐርፎርማንሶች አሉ፣ ዳንሶች አሉ፣ አልሞሪካ መንፋቱ አለ። አሁን ደግሞ አልሞሪካ ቻይና የሆነ ነገር ቀይረዋለች። ህፃናት ሁሉ እሱ ጡጡጡጡጡጡን ሲያደርጉ ነበር። ኢትስ አሜዚንግ። እና ወላይትኛ እዛ ጋር ሲጨፈርታለ፣ ጋሞ እዚህ ጋር ሲጨፈርታለ፣ አልባሳቱን ታያለ እና ትውፊቱን ታያለ። ለጥምቀት ያልሆነ ቀሚስ ሲበጣጠስ ነው የሚባለው። ጥምቀት አይ ቲንክ አሁንም አለ፣ መተጫጫ ነው። ሴቶች ውብ ሆነው የሚወጡበት ነው። ድሮ ወንዶችም
ለማጨት ሬዲ ሆኖ የሚወጡበት ነው። የሎሚ እንትና አለ። እኔ ነው በደንብ እንድታብራራ መፈልገው ለጥምቀት ያለውነ ቀሚስ ይበጣጣስ ለምንድን ነው የሚለውን በደንብ ነው የምንመጣበት። አሁን ግን እኔም አንተም ጥምቀት ካከበርንበት ከአንዱ ቦታ ላይ ምናልባት ከሐሳቦቻችን ጋር እንዲዛመድ ምን ይመስል ነበር የሚለውን ከአንድ ካህን ጋራም ቆይታ አድርገናል። ጥምቀት በራሱ ለምን ይከበራል? ለምሳሌ ክርስቶስ የተጠመቀው አንድ ቀን ነው። እኛ ደግሞ 3 ቀንም 4 ቀንም ያከበርነው ነው። ለምንድን ነው እሱን ስናደርግ የነበረው የሚለውን በጣም አጭር ቃለ መጠይቅ አለ። እሱን ተከታትለን ከተመለስን በኋላ በሚገርም መልኩ ሌላ አንድ ያየነው አለ። አቃቂ ጥምቀተ ባህር ላይ ያን ወደ ጥምቀት የሄደን ህዝብ በሙሉ በተቻለልክ በየአመቱ ባልሳሳት ለ17 ጊዜ ነው አይደል? ለ17 አመታት ደክማቸዋልና አረፍ በሉ ይያሉ ትልቅ ድግስ ደግሰው ህዝበ ክርስቲያኑን እንዲሁም ታቦት የተሸከሙ አባቶችን ካህናቱን የሚያበሉ ሌላ ቤተሰብም አሉ። እሱን እንመለከታለን። ክብራን ተመልካቾቻችን፣ አሁን ግን አጋይ ቃለት ላይ ተገኝተን በከተራለት ምናልባት አጭር ቆይታ አድርገን ነበር። እሱን ተከታትለን እንዳገም እንመለስ። ክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ አደረሳችሁ። ክብራን ተመልካቾቻችን የተገኘ ነው በአቃቂ ቃሊቲ ክፍለ ከተማ አቃቂ ጥምቀተ ባህር ላይ ነው አሁን እየተገኘን ያለ ነው። እዚህ የጥምቀተ ባህር ላይ ታቦቶች ያላነሱ ታቦታት ከመንበራቸው ወጥተው ወደ ታቦት ማደሪያቸው እየሄዱ ነው የሚገኘው። ዛሬ ጥር 10 የከተራ ቀን ነው የምንገኘው። ይህንኑ ምክንያት በማድረግ ከበዓሉ ታዳሚ ከሆኑ ከሃይማኖት አባቶች እንደዚሁም ደግሞ ከበዓሉ ታዳሚ ከክርስትና እምነት ተከታዮች ጋር ቆይታ እናደርጋለን። ምናልባት አባቴ እንኳን አደረሰዎት። እንኳን አብሮ አደረሰን። ስሞትን እንተዋወቅ እስኪ። መላከ ፀሐይ አባ ገብረ ስላሴ ሀብተ ማርያም የቃሊቲ መካነ ብርሃን ቅዱስ ገብርኤል ቤተ ክርስቲያን ዋና አስተዳዳሪ ነኝ። ክርስቶስ ምናልባት መጠመቅ ለምን አስፈለገው? እንግዲህ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀው 30 ዓመት ሲሞላው ነው። የተጠመቀበት ምክንያትም ዋናው ትልቁ ነገር የዕዳ ደብዳቤያችንን ለመቅደር ነው። ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለ ሔዋን ዘተወለደ በሀገረ ዳዊት፣ በዳዊት ሀገር በዳዊት ከተማ የተወለደ መድኃኔዓለም ኢየሱስ ክርስቶስ የአዳምና የሔዋንን የዕዳ ደብዳቤያቸውን ቀደደላቸው። ምክንያቱም ዲያብሎስ አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ አገልጋይ ብሎ እነሆ ጽፎ በዚያ በዮርዳኖስ ጥሎት ስለነበረ በተጠመቀ ሰዓት ያንን እንደ አምላክነቱ ተረግጦ አጥፍቶልናል። ስለዚህ የዕዳ ደብዳቤያችንን የቀደደበት ነው። ከዚያ ውጭ ደግሞ አንድነቱ ሶስትነቱ የተገለጸበት ነው። ትህትናውንም ደግሞ ያሳየበት ቀን ነው ማለት ነው። ክርስቲያኖችስ ይህንን በዓል በማክበር ምንድን ነው ሊያገኙ የሚችሉት? ክርስቲያኖች እንግዲህ ወጣቶች አስፓልቱን በማጽዳት ምንጣፉን በማንጠፍ ህዝበ ክርስቲያኑ በማስተባበር ይህን መንፈሳዊ በዓል እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀው በዮርና በዳኖስ መካከል ነው። ሁለቱ ሲገናኝ ነው እንግዲህ ዮርዳኖስ የሚለው ቃል የሚሰጠን። ይሄ መንፈሳዊ በዓል ህዝብን የሚያገናኝ ነው። ህዝቡ ከየአካባቢው ተሰባስቦ ከየአካባቢው መጥቶ የቃል ኪዳኑን ታቦት በመሸኘት ጌታችን መድኃኒታችን ኢየሱስ ክርስቶስ በትህትና ወደ አገልጋዩ ወደ መጥምቀ መለኮት ቅዱስ ዮሐንስ እንደሄደው እንደተጓዘው ምዕመናኑም ደግሞ የቃል ኪዳኑን ታቦት ይዘው አክብረው ከምዕመናን ጋር ወደ ባህረ ጥምቀቱ ይሄዳሉ ማለት ነው። ስለዚህ ትህትናን የሚያሳይ ፍቅርን የሚያሳይ አንድነትን የሚያሳይ ታላቅ መንፈሳዊ በዓል ነው። ምናልባት ክርስቶስ እንግዲህ የተጠመቀው አንድ ቀን ሆኖ ሳለ ክርስቲያኖች ደግሞ 3 ቀን ያከብሩታል ጥምቀትን። ምክንያቱ ምንድን ነው? የዛሬው ቀን የነገውና ሌላኛው ስናስበው? አዎ እንግዲህ የዛሬ የዋዜማው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቅዱስ ዮሐንስ እንዲሄደው ዛሬም ደግሞ በዋዜማው ካህናት ምዕመናን ወደ ባህረ ጥምቀቱ የሚሄዳቸው ምሳሌው ይሄ ነው። በነገው ዕለት ደግሞ ያው የተጠመቀበት ዕለት በመሆኑ ምክንያቱ ይሄ ነው። ወይንም ደግሞ አንድነቱም ሶስትነቱንም የሚገልጽ ነው። 3 ቀን መሆኑ ምናልባት አቃቂ ቃሊቲ ላይ ጥምቀት ምን ይመስላል እስቲ እንመልከት። በዋናነት የሚከበረው ጃልሜዳ ነው። እንግዲህ በዚህ ክፍለ ከተማ ያው ሁላችሁም እንደምታዩት በርካታ አባቶቻችን እናቶቻችን
ወጣቶች እህቶች በአጠቃላይ ሰንበት ተማሪዎች በአጠቃላይ ድባቡ እጅግ በሚያምር ሁኔታ ነው እየተከበረ ያለው። በዚህ ምክንያት እንግዲህ ምእመናኑን እግዚአብሔር በረከቱን ያድላቸው ጸጋውን ያብዛላቸው ይላለሁ። መልካም አመሰግናለሁ። ደመጨረሻችን እንግዲህ ምናልባት ስንት ታቦታት ናቸው እዚህ የሚያድሩት? ሰዎችም እንግዲህ ይዘንድሮ ላይደርስ ይችላሉ በቴሌቪዥንም ይመለከቱ ቀጣይ እንዲመጡ የሚያስተላልፉት መልእክት ምንድነው? እንግዲህ በዚህ ቦታ በጣም በከፍተኛ ሁኔታ ነው በዓሉ የሚከበረው። ከ10 አድባራት እና ገዳማት በላይ ነው በአንድ ላይ ሆነን ከዋዜማው ጀምሮ እስከ ዋናው እስከ ነገው በዓል ድረስ እንዲሁም ደግሞ የቅዱስ ሚካኤል ታቦትና ታቦት ያድራል። ስለዚህ በርካታ ምእመናን ተገኝተው ይህን መንፈሳዊ በዓል ያከብራሉ ማለት ነው። በጣም አመሰግናለሁ። ክብራን ተመልካቾቻችን በዚህ ሰዓት መሸዋለኪያ ተብሎ እየተባለ በሚጠራው አካባቢ ታቦታት ተገናኝተው ወደ ማደሪያቸው ጥምቀተ ባህር የሚሄዱበት አካባቢ ነው። ተመልሰን ተገናኝተናል ክብራን ተመልካቾቻችን። ቀደም ስትለው የነበረው ነው የወጣቶች ህብረት በጣም አስደናቂ ነው። ተክልዬን ማንሳት እንችላለን። አደባባዩ ተክለ ሃይማኖትን በሚገርም መልኩ ነበረ አደባባዩ እንዶም እዛ አከባቢ እስካይ መስለ ድረስ አዎ በማህበራዊ ሚዲያ ላይ ያዩት ግን በጣም ትልልቅ ዋሻዎች ሁሉ ተሰርተው የተለያዩ አደባባዮች ላይ ጀሙ አከባቢ የፈረንሳይ ልጆችን ማየት ይችላል። የመርካቶ ልጆችን እዚ ቦሌ ሚካኤል አከባቢ የነበሩ ልጆችን ምን ልበል ጠርተህ ማትጨርሰው። ይሄ አሁን የአዲስ አበባው ነው አንተ የአዲስ አበባው የምትለው። የጎንደር ደግሞ ስትመጣ ጎንደር ላይ ክብርት ፕሬዝዳንት ሳለወርቅ ዘውዴ ተገኝቷል። እንደገና ታማኝ በየነ ተገኝቷል። በሚገርም ማለት ታማኝ ምናልባት ከ26 ከ27 ዓመት በኋላ ነው ጥምቀት ላይ ጎንደር ላይ ሲገኝና ትልቅ ክስተት ነበር። ታማኝ እዛ ላይ ፌስቡክ ላይ ያጋራን ነገር አለ። ሪአክሽኑ በጣም ጥሩ ነበር። እና እኛ ቴሌቪዥናው ቲቪ ሰሞኑን ቅዱስ ሰርቷቸው የለቀቃቸው ቪዲዮዎች አሉ። በ1960 በ1958 48 ዓመት በፊት የነበሩ ኤርትራ ላይ ጥምቀት እንዴት ይከበር እንደነበር አይተናል። በኢትዮጵያ ባንዲራ አሸብርቆ ነበር ሲከበር የነበረው። እርግጠኛ ነኝ አሁንም ኤርትራ ላይ የኢትዮጵያና የኤርትራ ኦርቶዶክስ ቤተክርስቲያኖች ተመሳሳይ ቀኖናና ዶግማ ስለሚጠቀሙ እዛም የደመቀ እንደሚሆን አስባለሁ። ዘሆል ኢትዮጵያ ነው፣ በቃ ሁሉም በመላው ኢትዮጵያ ነው ጥምቀት። ጥምቀት እኔ ከሚኮሩበት ሰዎች አንዱ ነኝ። እኔ ጥምቀት የሁሉም ኢትዮጵያውያን ነው። ድሮ ሰማ የነበረው የወሎ ሙስሊሞች ታቦት ይሸኛሉ አብረው አልሐምዱሊላህ ታቦቱ በሰላም ገብቷል ይሉ ነበር። ቅድም የጠቀስከው አብዱራማን አህመዲም ይሄንን ነው ያንጸባረቀው። እኔ ትላንትና አቃቂ ላይ አንድ ዱኒ የሚባል ሙስሊም አለ፣ ውሃ በሩ ላይ አዘጋጅቶ ለምእመናን ውሃ ሲሰጥ አይቻለሁ። የኔ ወዳጅም አሊ ከማል አንገቱ ላይ ስነስርዓት አስከባሪ አስተናጋጅ የሚል ባጅ አድርጎ ነበረ። ይሄ ኢንተርውቭን የተሸመነ ነው፣ አብሮ የሁሉም ኢትዮጵያውያን የሽመና ውጤት ነው። ጥምቀት ላይ የምታያቸው እያንዳንዳቸው ነገሮች ካለባበስ ጀምረ፣ ከሙዚቃ ጀምረ፣ ከጸጉር ስታይል ጀምረ ሁሉን ነገር እንደተለየ የምትመሰጥበት ነው። ሁሉም ነገር አንተም የለበስከውን አይነት፣ ወጣቶቹ ደግሞ ቲሸርት ያሳትማሉ፣ አንድ አይነት የባህል ልብስ ይለብሳሉ። ይሄም አንድ አይነት ያሰራ ነው ነው እዚህ አቃቂ አካባቢ ሳሎ ጊዮርጊስ የሚባል ቤተክርስቲያን የባለፈው ዓመት ነው። የዘንድሮ እንኳን ተበላሽቶባቸዋል ተብሏል። ጥበብ ሰሪዋም ይሄንን ማንም አይደለም አውጥቶ የሚያለብሳቸው፣ ራሳቸው ከጌታቸው አዋጥተው ነው ምንጣፉ የሚገዛው። ምንጣፍ በጣም አድጋሚ ነው። ምንጣፍ ከታቦት ስር እያነጠፉ እንደገና ታቦቱ ሲያልፍ ከኋላ ያለውን ተሸክሞ ጠቅልሎ ወደፊት ወስዶ እሱ ሳር በአይሱዙ ሙሉ እርጥብ ሳር ጭነው መንገዱ ላይ እየተጎዘጎዘ ነው ያየሁት። እነዚህ ወጣቶች አይደክማቸውም እንዴት ላለ? ኢትስ ቬሪ ሄቪ ነው ምንጣፍ ጠቅልሎ እንደገና ወደፊት ሄዶ እየተረባረቡ እየተቀባበሉ የሚሰሩ ስራ
ከሃይማኖታዊ ይዘቱ ህብረቱ እንደዚህ አንድነቱ እሱን ነው የምታየው። የመንግስት መዋቅር ቢኖርበት እንደዚህ አይሆንም። የውንም ብለ ግን እኔ ፖለቲከኞቹ እንደው ማሀገር መሪዎች ምን ይማራሉ ነው ማለት ህብረት ቅንጅት መሪ ሳይኖረው የተናበበ ወጣት ነው ያያያለ ከተማ እያጸዳ በጣም ክሊር ነው። አዎ አሽዋ ቦታዎች ሳይቀሩ ውሃ እየረጠቡ ነው በእያንዳንዱ የሚሄደው። ምናልባት ሁሌም እላለሁ እነዚህ ወጣቶች ለመሪዎች ሊያሳዩ የሚችሏቸው ነገሮች ብዙ ነገሮች አሉ። በፍላጎት ከተከደ ሀገር ልትገነባባት የምትችለው መንገድ ጥምቀት ትልቁ ምስክር ነው። ይሄ ደግሞ የሚገርማ አንድ ቦታ አይደለም፣ ሁሉም በእያንዳንዱ ቦታዎች ነው። እናቶች የሚሰጡት ክብር፣ አባቶች የሚሰጡት ክብር ለነዚህ ወጣቶች። አንድ ልጅ የጻፈውን ለአበብል ታምሩ ዓለሙ ይባላል ፌስቡክ ላይ ነው የጻፈው። ምናልባት ውጪ ሀገር ያለ ልጅ ይመስለኛል። ናፈቀኝ ብሎ ነው የጻፈው። የካህናቱ ያሬዳዊ ዜማ፣ የዲያቆናቱ ሽብሻቦ፣ የአባቶች ቡራኬ፣ የመምህራኑ ቃለ ሕይወት፣ የቅዱስ ታቦታቱ የጥምቀት ባህር ጉዞ ናፈቀኝ። የጽናጽሉ ድምጽ፣ የከበሮው ምት፣ የወረቡ ፍሰት፣ የመቋሚያው ድምቀት፣ የዕጣኑ ሽታ፣ የጧፉ ብርሃን፣ የስለጥላ ብዛት፣ ለቅዱስ ታቦታቱ ስግደት ናፈቀኝ። ላብ ያጠመቃቸው የሰንበት ትምህርት ቤት ተማሪዎች ዝማሬ፣ የእናቶች እልልታ፣ የምንጣፍ አንጣፊ ጎረምሶች አይደክሜ ሩጫ፣ በህብረ ቀለማዊ አልባሳት ከተዋቡ ወጣቶች የሚፈስ ዜማ፣ የማያቋርጥ ድካም ያልጎበኘው የምስጋና አንደበት፣ የህፃናቱ ደስታ ናፈቀኝ እያለ ይቀጥላል። ብዙ ነው የጻፈው። እዛው ቆመን እኛም ናፈቀን። አሁን ስቱዲዮ ውስጥ አይነ ይሄ ነው። እኔ ይሄ የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ የሚያስደምሙኝ ብዙ ነገሮች አሉ። ዝም ብዬ እምነት አንድ ነገር ነው። ከእምነት ውጭ ግን የሆነ የምትሰማቸውና ኦብዘርቭ የምታደርጋቸው ምንድን ነው፣ ኦብዘርቭ ማድረግ የምታስተውላቸው ነገሮች አሉ። ከውስጥ ከቤተ ክርስቲያን ውስጥ ወይም ከዚህ ከታቦታቱ ማደሪያ ቦታ ቅዳሴ ሲቀደስ በግዕዝ ነው ቅዳሴው። ቅዳሴውን እየተቀበሉ ተሰጥቶን እየተቀበሉ እኔ ተርሙን አላውቀውም። አንተ ድቁናም ስለሰራ ታውቀዋለህ። እና ድቁና ስራ ስላገለገልክ ነው የሚባል። ድቁና ስላገለገል እሱን ማለት በህብረት የምትለው ነገር አለ። አሁን ዘበሰማትን ትችለዋለሁ፣ ሌላውን ረቂቁን አልችለውም። እና ግን ሙሉ ካህናቱ አንድ ላይ አንድ ድምፅ ያሰማሉ። ሁሉም ቤተክርስቲያን መልስ ይሰጣሉ። ሁሉም ቤተክርስቲያን በእኩል ሰዓት አስደምምም። ይሄ ይህንን ኔትወርክ መስራት ቀላል ነው። ጽናጽል የሚባል ነገር አለ፣ ወረብ የሚባል ነገር አለ፣ ልብሰተ ክህኖ የሚባል ነገር አለ። አለባበሱ ምናምኑ ቤተክርስቲያን እንግዲህ ስርዓት ቀርጻለች፣ ህግ ቀርጻለች። አሁን ደግሞ ነጋሪት ጨመሩበት። በጎማ የሚጎተት ነጋሪት እየተጎሰመ ጎሳሚዎችም አሉ፣ ነጋሪት ጎሳሚዎች። እና ይሄን ሁሉ ህብር ያለው ትርኢት የምታይበት ቦታ ነው። ከእምነቱ ውጪ ቶ እምነቱን ግድ የለም ቶ ማለት እነዚህ ነገሮች ላይ አነጣጥር ነው። እነዚህ ነገሮች እነዚህ ስነ አርቶች ስነ ውበቶች፣ ስነ ሙዚቃዎች፣ ስነ ማለት ትችላለህ። ብቻ ተከትለ ስትሄድ ሊታይ የሚገባ በዓለም ላይ በቅርስነት ሊመዘገብ የሚገባ ሁሉም ቱሪስት ሊያየውና ሊጎበኘው የሚገባ ነው። ኢዝ ኖት የኦርቶዶክስ ብቻ አይደለም የኢትዮጵያውያን ትልቅ የረጅም ዘመናት የመስተጋብር ውጤት ነው ብዬ ነው እኔ የማስበው። በጣም አሪፍ። እዚህ ላይ አሁን ቅድም የኢትዮጵያን አይደለም ስንል በምክንያት ነው። እኛ የምናውቃቸውን ከፊት የመጡ እስልምና እምነት ተከታዮችን አነሳን እንጂ የፕሮቴስታንቱ፣ የካቶሊኩ ሁሉም በእያንዳንዱ ለምሳሌ በ12 ስራ አለ። ታቦታቱ ግን ወደ ማደሪያቸው ወደ መንበራቸው ሲመለሱ በስራ መስኮቶቻቸው ላይ ወጥቶ የማይቀበል ቆሞ የማያጨበጭብ መኪናውን ዳር አስይዞ ቆሞ የማይሸኝ አታይም። ይሄ ኢትዮጵያ ውስጥ ስለሆንክ ነው፣ የኢትዮጵያ ስለሆንክ ነው። ሌላው ስለ ፖሊሶቻችን እናውራ። የሚገርም አስተዋጽኦ የሚያደርጉ በጥምቀት ባህር ላይ እንደዚህ አይነት የአደባባይ በዓላት ላይ የማይደክማቸው የሁል ጊዜ አገልጋዮቻችን ናቸው። ይሄ በተለይ አሁን ያለንበት ወቅት በጣም አስፈሪ ነበረ። ይሄ በሰሜን ከህዋተውያን ጋር ሲደረግ የነበረው ነገር ገና ሙሉ በሙሉ ያላበቃበት ሁኔታ አለ።
ስለዚህ መሐል አገር ላይ ይሄ ሁሉ ህዝብ በአላህ አክብር ብሎ የተሰባሰበ ህዝብ ትንሽ ነገር ቢፈነዳ ትንሽ የሆነ ነገር እንደው ድው ቢል ይሄ ስታምፔድ ይፈጠራል። ሰው ጨናነቃል፣ ህፃናት አሉ፣ ምን አሉ፣ አንዱ መጨፈላለቅ ምን ሊፈጠር ይችላል። እና የአዲስ አበባ ፖሊስም የፌደራል ፖሊስም እንዳደረጉት ሪፖርት ከዛ በፊት የተያዙ ሰዎች አሉ። በሚዲያ ላይ ገልጸዋቸዋል፣ ቁጥሩንም ገልጸዋል። የተጠረጠሩ ማለት ነው። አሚን አዲስ አበባ ውስጥም ኢትዮጵያ ውስጥም ገና ያልተሰበሰቡ ብዙ ቦምቦችና ብዙ እንትኖች አሉ፣ የጦር መሳሪያዎች አሉ። እንደገና የዕለት ዜናው ነው ይሄን ያህል መሳሪያ እንዲህ ሲገባ ተያዘ፣ ይሄን ያህል ክላሽ ጥይት ተያዘ፣ ይሄን ያህል ተያዘ። ኦልዌይስ የፖሊስም የጉምሩክም ሪፖርት ነው። ይሄ ሁሉ ባለበት ሁኔታ ሚሊየንስ ህዝብ አደባባይ ወጥቶ ጎዳና ላይ ወጥቶ በሰላም ውሎ መግባቱ በጣም ትልቅ ነገር ነው። ቀድም ያልከው ዛሬ ሚካኤል ነው ይሄን ውይይት በመናደርግበት ጊዜ ሚካኤል ያድራል። በእለት ሁለት ለመግባት ከተራ በ10 ነው፣ ጥምቀት በ11 ነው። ሚካኤል ያድራል የእለት ሁለት ለመግባት። ሚካኤል እንዴት ብቻውን ያድራል ብሎ የሚያሰራድሩ ታቦታትም አሉ። ይሄም አንዱ ነገር ነው፣ ትልቅ ነገር ነው። እዚህ የታቦታቱም ህብረት አለ፣ የካህናቱም የመነኮሳቱም ህብረት አለ። ካላንደር ደግሞ አይዘጋውም 12ን ግን በየመንግስትም በየግልም ቢሮ የምታዩ ደግሞ የጥምቀት ስፕሪት አለ። ህብረት እንዳንተ ባህል ልብስ ለብሰው ይመጣሉ፣ ሴቶችም በጥበብ ለብሰው ይመጣሉ። እና የዛሬ ቀን የሚካኤል ቀን ስራ የሚገባ ሰው አለ። በነገራችን ላይ አንዳንድ ቦታዎች ላይ በ13 ይቆያል። 13 ሩፋኤል አለ አዲስ አበባ ላይ እኔ ማስተዋወቀው ሩፋኤል አካባቢ በ13 ነው የሚገባው። እዚህ አቃቂ ላይም እንደዚሁ አለ። የተለያዩ ቦታዎች በ13 አንዳንድ ቦታም አለ። አንዳንዱ ታቦታትም ከነበሩበት ከታቦት ማደሪያ ጸበል አካባቢም ደርሰው የሚመጣለ። ይሄን ስናየው እንግዲህ ካርኒቫል የማድረጉ ነገር ሰፊ ነው ማለት ነው። ጎንደር ለምሳሌ سنመለከት ጎንደር የጥምቀት ለማታ ላይ የንጉስ ራት ተበልቷል። በጣም የሚገርም ሌላኛው ሁነት ነው። ከጥምቀት በፊት የኪነ ጥበብ ዝግጅት ነበረ በዘጠኝ አካባቢ መስለኛል። አንድ ቱሪስት ጎንደር ሲሄድ ጥምቀትን ብቻ አክብሮ አይመጣም፣ ሳይወድ በግዱ ሳምንት ከሳምንት በላይ ገፋ እንዲል ይደረጋል። ከጎንደር መጣ ሲል ባህር ዳር ላይ አሁን የታንኳ ይሄ የሞተር ጀልባ ምናምን ትርኢቶች ውድድሮች ተጀምሯል። ይሄ ቱሪዝሙንም የማነቃቃት በሀገራችን የማቆየት ትልቁ ነገር ነው ይኖራል ብዬ አስባለሁ። ቅድም ያነሳው ሌላው የከተራ በዓል በአስር የሚከበረው ማለት ነው። የታቦት ማደሪያ ሰፈር ሰዎች ልዩ ፕሪቪሌጅ ነው ያላቸው፣ ልዩ ደስ አላቸው። እኔም አንዱ ነኝ። እኛ ሰፈር በቅርብ ርቀት ከእናቴ ቤት ከአባቴ ቤት በቅርብ ርቀት ነው። ምንድን ነው የሚባለው የታቦት ከተራ ታቦት የሚከተርበት ቦታ ማለት ነው። እና ጥምቀተ ባህር መነኮሳቱ ከረጅም ርቀት ታቦቱን ተሸክመው ሲመጡ የታቦት ጉዞ ታውቀዋለህ፣ እጅግ በጣም ቀስ ብሎ ነው የሚጓዙት። አድካሚ ነገር ይመስለኛል። አዎ ግን መንፈስ ደስታ ስለሚሰጥ አይታወቅም። ሳይበሉም ሳይጠጡም በጾም ነው። ለምሳሌ 3 ቀን ሄደ ምናምን በአራተኛው ቀን ስራ ትገባለ። ምንም በቃ አይደክም ይገባሉና ከዛ በኋላ ልክ ታቦቱን እንዳስገቡ ደግሰው ይጠሯቸዋል። ጋሻ ክሊሉ አሁን በየአመቱ ላለፉት 20 አመታት እንደዚህ ደግሰው ያበላሉ። የጾም ነው የሚሰራው ያው ጋድ ስለሆነ የሚገርመው ነገር አይጎልም ብያቸው ነበር። እሱ ይሞላል። የሚገርምህ ነገር ባለፈው አመት እኔ ጥቂት ነገር ነው ያወጣው፣ ሌላ ሰው ነው ደገሰው። አዎ ወይ ማንንም ወደ ኋላ አይልም ለዚህ ነገርና ካህናቱን ጠርተው በቃ በደንብ ደግሰው ነው የሚያበሉት። እና እንደ ይሄ በረከት ነው፣ እንደ በረከት ነው የሚቆጠረውና ስንሸኝም ታቦት አንድ የማቀወሰው እዚህ ጋር አለና በሱ ቤት አጠገብ አለፈ ታቦቱ። በቃ በረከት ገባልኝ ነው ያለው። በቃ በረከት ገባልኝ። ይሄ አይነት ስሜት ህብረተሰቡ ውስጥ በስፋት አለ። አይተነው እንመለስ። እስቲ የጋሻ ክሊልን ቤት ቆይታ የከተራለት የሚደረገውን የነበረው የሚያምር ቤተሰብ ነው። በነገራችን ላይ ይሄ ቤተሰብ አሁን አይጠራም፣ ይታወቃል በቋሚነት።
ካህናቱ ካስገቡ በኋላ ምእመኑ ካስገባ በኋላ ቀጥታ ወደ እሳቸው ቤት በረከት ለማግኘት ነው የሚሄደውና እንዳጋጣሚ ቀድመን ገብተናል ብለን ነበር ያሰብነው። ሰው ሞልቶ ነው ሰው ገብቶም ነው ያገኘንና እሱን ተከታትለን እንመለስ። እኔ አክሊሉ ወልደር ፋይል ባላለ ክርስትናቱም አክሊሉ ብርሃን ነው ኢየሱስ መንበረ መሸሻ። በጣም ጥሩ እንኳን አደረሳችሁ ብያለሁ በድጋሚ። ዛሬ ምን እያደረጋችሁ ነው ያላችሁት? ከሱን ጀምር። እሺ ዛሬ እንግዲህ የከተራ በዓል ካህናት ታቦት ተሸክመው 13 አድባራት ናቸው በአሁን ጊዜ የሚከበሩት። እነዚህ ታቦት የሚያድሩ ስለነበር በቀድሞ በስነ ስርዓት አገር ያበላ ሰንጋ ያበላ ያበራ ነበር በደርግ ጊዜ በፊት። አሁን በለውጥ ወዲህ ግን እያመጡ ምንም የሚያበላቸው ስለጠፋ እኛ ከንሳ ተማከርንና እስቲ አንድ 10 ሰው እንኳን እንጋብዝ የባሰ ሰውን ብለን ጠየቅንና በዛ መሰረት ከ15 ዓመት በፊት ይሆናል ጠየቅን። ስንጠይቃቸው እሺ ልጅ ቆንጆ ሀሳብ ነው አሉ። ከዛ ጠይቀን አሁን በዛ መሰረት እኛ አሁን ምንም ጥሪ አናቀርብም። አሁን ራሱ ግርብጥ ብሎ ሰው ይመጣል እናበለ። በዚህ ምክንያት አሁን አስለምደናል። ቢመጣ እንኳን ባዶ ቤት ሄደው ይመጣሉ እንጂ ሁሉም ካህናት መምጣት ያለን በዚህ ምክንያት ተጠንቅቀን መድኃኔዓለምን ይርዳን ብለን በረከት ደግሞ እሱ ያወርዳል። ማን ነው? በአምላክ ፈቃድ ነው። አሁንም ራሱ እንደዛው ነው። ሰው ይረዳዳል። እርግጥ እኛ እርዳታ ከውጭ አንጠይቅም። በሙሉ እዚሁ ነው የምናደርገው። አሁን ትንሽ ለዚህ ለኮሮና ምክንያት በማራራቅ እና በመላዝ ሰውን ስን ካህናቱንም በስነ ስርዓት ተጠንቅቃቸው ያው እንዳይጓደልብን በዚህ ምክንያት እያደረግን ተቃልፍ ኬት ታቦት ተሸክመው ሲመጡ ድሮ ሰርተን ነው በድር ታዘን የምናበላው የነበረው ሴቶች ማለት። አሁን ከዛ በኋላ በዚህ ለውጥ ቀረ። ሲቀር በአመቱ እኔ በጣም ከፋይ። አፋቸውን አብሰው ቢሄዱ እኔ ትንሽ ላደርግ አልኳቸው። መምሬ ስዩምን ማለት ነው። አይ ልጅ ይሄማ የተቀደሰ ሀሳብ ነው አሉኝ። በአመቱ ጀመርኩ እያልኩ በቃ። ከዛ በኋላ ዝም ብሎ እኛ ጥሪ አንጠራም። ካህኑ ሁሉም ከሳል ገብርኤል ቴትንቴትን ሁሉ ድንቱ ማንም ሰው ይመጣል። ሁሉም ቄቶች ይመጣሉ። ደስ ይለኛል። በአቅሚያችኑ አዘጋጅቼ ቆያቸዋለሁ። እንግዲህ ያችን ቀማም ሰው ሲሄዱ ደስ ይለኛል። ከ500 የሚመጣበት ቀን አለ። ምክንያቱም አሁን ደግሞ እዚህ ወጣቶች ካህን ብቻ አለን ወጣቶች ይሄ መንገድ የሚያዘጋጁ የሚጠርጉ ታቦት የሚያከብሩ በሰልፍ መዘምራን ሳይቀር ከበረው ይዘው ይመጣል። እነሱ ጠግቦ በልተው አሁን ደግሞ እናንተ ይህንን ተግባር እዛችሁ በመጣችሁ እጅግ በጣም ደስ ስላለ ድርጅቱንም እግዚአብሔር ሰፊ አድርግልን፣ እንቅፋት አይግኛችሁ፣ ሁላችሁ ግቡ። የሀገር ምቀኛ ይጥፋ፣ ሀገር ሰላም ይሁን። እናንተ ከቁጥር አትጉደሉ፣ ከመከፋፈል እግዚአብሔር ያድንን። እግዚአብሔር አንድ ያድርግ፣ ሀገር ሰላም ይሁንልን። ተባረኩልን፣ ብሩክ ሁኑ። እግዚአብሔር ከቀኝ ያውላችሁ፣ የዋላችሁበት በሰላም ያዋለ አምላክ እንዲሁ በሰላም ያሳድረን። አሜን። የወጡ ታቦቶች በሰላም እንዲገቡ እግዚአብሔር ፈቃዱ ይሁን። አሜን። ይለመነን። አሜን። ሀገራችን ሰላም ትሁን። ክብራን ተመልካቾቻችን ተመልሰን ተገናኝተናል። ቆይታ ያደረግነው በጋሻ አክሊል ቤት ዛጋይ ቃለት የጥምቀተ ባህርን ሲከበር ከነበረበት እውነት ነው። የሚገርምህ ነገር ደስ ይላል። እኔ ጋሻ አክሊሉ አሁን ወደ 86-87 ዓመታቸው ነው። ጥንካሬያቸውን አይተሃል። ባምባዬም እንዲሁ ጠንካራ ናት። ታታዬም አየም እዛ ሲረባረቡ አይ ነበር እኔ አዛውንት አሳጣን ነው የሚባለው። ትልቅ ነገር አለ። ትልቅ ነገር ነው። ተቆጪ ናቸው፣ አሳራቂ ናቸው፣ ሞዴል ሆነው ለልጆቻቸው የሚያስተላልፉ ናቸው። ወጣቱ ሁሉ ነው የሚረባረበው ያንን ነገር ለማድረግና ያንን ነገር ለማሳካትና
እድሜና ጤና ይስጥልን ነው። ወደ ሌላ ቦታም سنመለስ አሁን እንግዲህ እሳቸው ቤት ቅርብ ስለሆነ ነው ታቦታቱ በሚያልፉበት ቦታ በሙሉ በርሜል አውጥተው ውሃ የሚያጠጡ በቀደመው ጊዜ አሁን እንግዲህ አሁን እንኳን ሃይላንድ ገሱም የሚሰጥ በጣም በርካታ ነው በእያንዳንዱ ያሉት ዳቦችን ቆርሰው የሚያካፍሉ በእያንዳንዱ እኚህ በሙሉ ስናያቸው በክርስትና እምነት ተከታይ ውስጥ ብቻ ያሉ አይደሉም ከሌላም እምነት የመጡ ናቸው። የኔ ወር የምትለው ጥር ነው። ጥር ለኢትዮጵያ ምን ሆነው? ትልቅ ወር ነው ጥር። ጥር የኢትዮጵያ ወር ይባላል ይመስለኛል። የካቲት ነው ጥር ነው የኢትዮጵያ ወር የሚባለው መሰለኝ። እንደዚህ አለ። ጥር አዝመራው ታጭዶ ተወቅቶ እህል ወደ ጎተራ የሚገባበት ወቅት ነው። ይሄ ነው ትልቁ ነገር። ልክ የክረምቱን እርሻ ታርሳለ መስከረም ጥቅምት እና ህዳር ውቂያ ምናምን ነው። ታሳስና ጥር የበልግ ነው የሚባሉት መሰለኝና የጥጋብ ወቅት ነው። ከጎተራው ሁሉም እህል አያጣም። የጥቅምት ዳቦ ወፋፍራም ነው ትልልቅ ነውና ወደ ግንቦ ሲሄድ የሳሳ የሳሳ ሊመጣ ይችላልና ይሄ የፌስቲያ ወቅት ነው። የማመስገኛ ወቅት ነው። የሰርግ ወቅት ነው። ጥቅምት ግንቦት ላይ ሰርግ የለም። አሁን ይመጣል። ያው አንዳንዴ ከጊዜው ጋር ተይራለ። ሚያዚያን አለፍ ብሎ ይመስለኛል ግንቦት ላይ የሚመጣው። ሚያዚያ ትንሳኤ ነው። ከትንሳኤ በኋላ ያሉት እሁዶች ከዛ ወደ ግንቦት አይመከረም። ግንቦት የግንቦት ሰርግ አይጸናም የሚባል ትውፊት የሰይጣን ወር አድርገው የሚወስዱት ነበሩ። አይጸናም የሚባል እምነት እንደነበር አቃለሁ። ጥርን ይሻሙታል። ጾም ከመግባቷ በፊት የሚያዚያ ጦር ወደ ጥር መጨረሻ ላይ ነው መሰለኝ የኩዳዴ ጾም ይገባል። የነነው ጾም አለ። ከነነው በኋላ ነው አብይ ጾም የሚመጣው። አብይ ጾም ይገባልና እሷን ይሻሙታል። ጥር ለሰርግና ለፌስቲቫል የሽሚያ ወቅት ነው። ግን ምክንያቱ ጥምቀትም በዛ ወቅት መሆኑ ነው። ከዛ በኋላ ደግሞ የእረፍትና የጥጋብ ጊዜ መሆኑ ነው። ያን የሚያመለክተንና እድለኛ ወር ነው ጥር። አው እንትን አዝመራውንም ሰጥቶ የተዳራጋረንም አገናኝቶ ሁሉ ነገር ጥር የሚሰጠ ቀድም ስናነሰው ነበር። ለጥምቀት ያለው ነቀም ሲበጣጥስ ሲባል ምንድን ማለት ነው? ከጥምቀት ካልተለበሰ በኋላ ብሊ ብለው እንደማለት ነው። ለጥምቀት ያለህን መዋቢያ ሁሉ ታደርጋለህ። ይዘህ ነው የምትወጣው። በቃ ያለህን ጥሩ ነገር ቀሚስ ብቻ አይደለም፣ ቀሚስ ክብርም ነው ጌጥም ነው። ሶ ለጥምቀት እዛ አደባባይ ስትወጣ ካለበስከው መቼ ልትለብሰው ነው? ለፋሲካ ልትለብሰው ነው? ፋሲካ የቤቱ ጽባል ነው። አየ ግን ትልቁ የአደባባይ በዓል እንትን ነው ጥምቀት ነው። ከዛ መስቀል ይመጣል፣ የደመራ ምናምን ነገር ይመጣልና መታያ ነው። አንተ ያለህን ጥሩ ነገር ይዘህ ይሄው እኔ እንዲህ ነኝ ማያም ነው እኮ። እንደሱ ስትል ደሞ ሁሉም ያማትራል። ማናት ቆንጆ ጥሩ ልብስ አይወጣችሁ ምናምን ብሎ ጎረምሳውም ያል ኮሮዳም ታያለች። አሁን በከተማ ብዙ የተበረዘ ይመስለኛል፣ ግን ወደ ገጠሩ ስትወጣ ይሄ ነገር አለ፣ አሁንም አለ። ግን እንዴት እናውላቸው? አሁን ለምሳሌ ነጮቹ የሌላቸውን ፈጥረው ልክ እንዳላቸው የቱሪዝም መንገድን ይከፍታሉ። ኢትዮጵያ ውስጥ ደግሞ ካላንደር የማይዘጋቸው ሃይማኖታዊም ቢሆኑ ልክ ግን ካላንደር እንደሚዘጋቸው የሚከበሩ በዓላት ጭምር ሁሉ አሉ። ለምሳሌ ሄድ ብንል አስተርዮ ማርያምን እናገኛትን። አስተርዮ ማርያምን አሁን ወደ ጎጃም አካባቢ ላይ ብንሄድ እድለኛ ብንሆን ምናልባት ካጋጠመን ለመሄድ እንችላለን። የይሁኔ በላይን እኩል ነው ህዝቡ የሚጀፍረው። ዮዘገሊላለት ላስተርዮ ማርያም በሚገርም መልኩ ሌላ ትልቅ ድባብ አለ። ዋልነው እሱ ግጥም ውስጥ ያሉት ነገሮች ያቸው ያንዳንዱ ስታንዛዎች ስንኞችን ስታያቸው ብዙ ነገር ነው የሚያሰላልፉት። በነገራችን ላይ አንድ መጽሐፍ አይቻለሁ ራሱ አስተርዮ ማርያምን ይተነትናታል። የዛሬ 3-4 ሚሊዮን ዓመት
ኢትዮጵያ ከሰማይ የመጡ እንደዚህ መነኮሳት መተው ምድር ላይ ከሰው ጋር ተጋብተው ኖሩ እንደዚህ እንደዚህ ብሎ አለው ትውፊት አለው የራሱ እኛ ዝም ብለን ዘፈኑን ነው እንት ምንለው እንጂ ዲቴል የሆነውን ነገር የነገረንም የለም ብዙም አላነበብንም እንጂ እያንዳንዳቸው እዛ ዘፈኑ ውስጥ ያሉ ነገሮች ትርጉም የሚሰጧቸው መጽሐፍቶች አሉ። እንዳልከው አስሮ ማርያም ጥር 21 ነው። ይሄም ጥር ወር ውስጥ ነው። አዎ እንዴት እንጠቀመው? ለምሳሌ ጎንደር የሄደው ቱሪስት ቀደም ልክ እንዳልኩ ነው እስከ 13 እስከ 15 ይቆያል ምንም አማራጭ የለውም። ከ15 በኋላ ደግሞ ከተቀበለው ባህር ዳር አሁን ይሄ የታንኳ ጀልባ ላይ በጣም ጥሩ ነገሮች እየተደረጉ ነው። የባህር ዳር ከተማ አስተዳደርም በጣም አሪፍ የቱሪዝም ነው። በፕሌንም ላይ መጣ ይችላል ማለት ነው። 17 18 ምናልባት እዛ መቆየት የሚችልበት ከሆነ ደግሞ አስተርዮ ማርያም እዛው ጎጃም አካባቢ ላይ ነው ተሻግሮ የሚመጣው ማለት ነው። ሲመጣ ደግሞ የሰርግ ስርዓቱን ደግሞ በትልቁ የኢትዮጵያኖች የሰርግ ስርዓት ምን ይመስላል አዲስ አበባም ላይ ብዙ ነገሮች መጠቀም ልንችልባቸው ምንችላቸው ይኖራሉ ምናልባት በጣም መታሰብ ከተቻለ ብዬ ነው። ገፋ ስንልም እኮ ግንቦት አንድ አሁን ለምሳሌ በሰፊው ሀገራችን አካባቢ ልደታ ደግሞ ተከብራለች ግንቦት የሚከበረበት አለ ካላንደር የማይዘጋቸው ግን ልክ ካላንደር ልክ ምን ይዘጋቸው አይደል? ዌል ካላንደር ስንቱን ዘግቶ ይችላል። ቬሪ ዲፊካልት ነው። አሁን በአመት ውስጥ ኢትዮጵያ ካላንደር የሚዘጋቸው የሙስሊምን በዓል፣ የክርስቲያንን በዓል፣ የመንግስት በዓል፣ የድል በዓሎች አሉ ብዙ አሉ እና ሁሉንም ካላንደር ይዘጋል ባይዘጋቸውም ግን ለምሳሌ የእስልምናውንም ስንመጣ እኮ የበዓላቱ አከባበር የራሱ የሆነ ስርዓት አለው። ሲሄዱም ሲመለሱም መንዙማን እያሰሙ ነው የሚመጡት። በህብረት ነው የሚመጡት። ለምሳሌ ኢሬቻ አይዘጋም፣ አይዘጋም፣ እነጨምበላ አይዘጋም፣ እነሻዳ አይዘጋም። በእያንዳንዱ ነው ልዘጋ አትችልም። አትዘጋም፣ ግን ባትዘጋም እኚህ ስለዘጋ አይደለም ቱሪስቱን መታመ። በነገራችን ላይ ሌላ ሀገር ላይ የእምነት ለእምነት በዓላት እውቅና ሰጥቶ ካላንደር የሚዘጋ በጣም ውስን ነው። እንደውም ያለ አይመስለኝም። አሜሪካ ሀገር የለም። ይሄ ናሽናል ዴይ የሚባል አለ፣ ሜቢ ኢንዲፔንደንስ ዴይ ምናምን ብለው ይዘጋሉ እንጂ የሃይማኖት በዓላትን ቆጥረው በካላንደር የሚዘጉ ሀገሮች በጣም ጥቂት ናቸው። በጣም ጥቂት ናቸው። ኢትዮጵያ አንዷ ናት። የሙስሊሙንም የኦርቶዶክሱንም የአደባባይ በዓላትና አንትኖች አውዳመቶች እንትን ትላለች፣ ካላንደር ይዘጋል። እንደ በጎ ነገር ነው የማየው። በጣም እንደ በጎ ነገር ነው። ቀላል ነገር አይደለም። ይሄ ሶሻል ፋብሪክ የሚባል ነገር አለ። የማህበራዊ መስተጋብሩ አንድ አካል ነው። ይሄን ነገር በማድረግ ብዙ የእርስ በርስ ግንኙነትን ታዳብራለህ፣ ታጠናክራለህ። በጣም ጥሩ ነው። በተለይ ትላንት ያየሁት ጥምቀት በጣም እጅግ በጣም ደስ ብሎኛል። እኔ ሙስሊሞችን ፓርቲሲፔት ሲያደርጉበት በማህበራዊ ሚዲያው ካሉ በፊት ስናይ አዲስ አበባ ላይ ስናይ የነበረው ነገር ለምሳሌ ቤቴል አካባቢ የሆነው አንዱ ነው። ትልቅ እንደ ትልቅ ተብሎ ሲናፈስ የነበረ ከዛ ይልቅ ግን እንደ ሀገር በጋራ የከበርንባቸው በጋራ አንድ ሆነን ያሳለፍናቸው ይበልጣሉ። እንደ አይነት ነገሮች ሊከሰቱ የሚችሉባቸው አጋጣሚዎች ይሄ ነገር አይፈጠርም ብለህ አታስብም። 100 ሚሊዮን ህዝብ ሄደ ወይ 10 ሚሊዮን አደባባይ የሚወጣ ሰው ይዘ 10 ሚሊዮን አይነት ባህሪ ያለው ህዝብ ይዘ አንዳንድ ነገሮች ቢፈጠሩ ብዙም አያስገርምም። ባይፈጠሩ ነበር እንደውም ልትገረም የሚገባው ማለት ይሄ 10 ሚሊዮን ባህሪ ያለው ሰው አደባባይ ወጥቶ ባህሪ ስል ከ10 ሚሊዮን ህዝብ ውስጥ ሊተነኩስ የሚፈልግ ይኖራል፣ የተከፋ ይኖራል፣ የተቆጣ ይኖራል፣ ያረካ ይኖራል። ያንን አለመርካታቸውን የሚገልጹት በምንድን ነው? በዚህ ነው የሚገለጸው። አንገርህን ቁጣህን የምትገልጸው እንዲህ አይነት ነገሮች ብልሽት በማድረግ ነው። እሱ ተበላሽቶ ከበዓሉ በሰላም መጠናቀቅ በላይ ምን ነገር የለበትም። አይ እንዲጮህ የሚፈልጉ አሉ። እንዲጮህ የሚፈልጉ አሉ። ቤቴል አካባቢ ሙስሊሞች አሉ፣ መስጊድ አለ፣ ቤተክርስቲያን አለ። መስጊድና ቤተክርስቲያን አንዋርና ራጉኤል ተጣልተው ያውቃሉ እንዴ? እንደውም የቴዲ ዘፈን አለ፣ ጭሳቸው እጣኑ ከዛም ሲወጣ አየር ላይ ይገናኛል ይላል።
የለም እኔ ቅራኔ የለም በእምነቱ ውስጥ ቅራኔ የለም ሁለቱም እምነቶች ጎን ለጎን ዘንተ ዓለም አብረው ነውዋል ብዙ ጊዜ ስናነሳ ትውልዱን የሚወቅስ ይበዛል ዝም ብለ ይሄ ትውልድ ይሄ ትውልድ ይሄ ትውልድ የሚባልበት አጋጣሚ አለ በሙስሊሙም ስታየው በክርስቲያኑም ስታየው እንዲህ አይነት የኡነት ከልብ ራስን ማወቂያ ጊዜ ሲመጣ ከራሱ ጋር የተጣላ ትውልድ አይደለም የምታየው ለምሳሌ ለእስልምናው መንዙማውን ያወረደ ሄዶ ሲመጣ በህብረት የሚመጣ ከክርስቲያን ወንድሙ ጋራ አብሮ በአለን የሚያከብር ሃይማኖቱ የሚያዘውን የሚሰራ ትውልድ ነው የምታየው በክርስቲያኑም ደግሞ ልክ ከጸዳ ልብስ ልክ የጸዳ ልብ ይፈልጋል በሚል ኢቭን የጎዳና ተዳዳሪ ልጆች ሳይቀሩ እንትን ተሸክመው ነው የሚሮጡት ምንድነው ምንጣፍ እንዶም ትውልዱን የሚወቅሱ ትልልቅ ሰዎችን በሚያሳፈር መልኩ ይመስለኛልና አንተ ይሄንን ትውልድ እንዴት ነው የምታየው ኦ ከባድ ነው ከባድ ነው ማለት እኔ ምክንያታዊ ያሉኑ ነገሮች ይበዙብኛል ትውልዱ ላይ ማለት ነው ወል የሚዲያው ሚና የዚህ በዓል የትላንትና የበዓል አከባበሩ ሚና እኔ እንዲሆን የምመኘው ወጣቱ ምክንያታዊ እንዲሆን ማድረግ ነው አይ ሚን ምክንያታዊ ስለ ለሚያደርገው ነገር ምክንያት ይኑረው ነው ያ ምክንያት ደግሞ በጎነት ጥሩነት ኢትዮጵያዊነት ይሁን ነው ሜቢ ሰሞኑን በመናቸው በዚህ በበዓል ላይ የምናቸው ወጣቶች በጣም በበጎ ተግባራቸው ሊመሰገኑ ሊወደሱ ቀጥሉ ሊባሉ ይገባል ግን እንደ አጠቃላይ የኢትዮጵያ ወጣት አይ ዶንት ኖ ብዙ ነገሮች ይጎሉታል ብዙ ነገሮችም ሊሟሉላቸው ይገባል ትልቁ ነገር የሥራ አጥነት ነው ሥራ የሌለው ማይንድ የዲያብሎስ መፈንጫ ይሆናል የሚባል ነገር አለ እኔ ያኛው ወደ ዳቢሎስ ባንሄድም ትልቁ ነገር ደግሞ ወጣቱ ስራ ፈጣሪ ይባላል መነሻ ሳይኖረው ጌት ሀምጥቱ ከባድ ነው አይ ሚን አሁን ይሄ ወቅትም ያው በተለያዩ ነገሮች ተዛብቶ ከዩኒቨርሲቲ ተማሪዎች ግራጁዌት እያደረጉ ነው በመቶ ሺዎች የሚመረቁ ወጣቶች ይኖራሉ ከሁሉም የኢትዮጵያ ዩኒቨርሲቲዎች ከመቶ ምናምን ሺህ በላይ መቶ ምናምን ሺህ ስራ የመሸከም ወይም ደግሞ የመስጠት አቅም አለው ወይ የኢትዮጵያ ኢንዱስትሪ የኢትዮጵያ የተለያዩ ተቋማት አላቸው ወይ ሶ ይሄ ስራ ያላገኘ የተማረ ኃይል ምንድን ነው የሚሆነው ብዙ ሰዎች ይተቻሉ ይሄን ነገር ወጣቱን ስታስተምረው ስራ ፈጣሪ እንጂ ስራ ቀጣሪ ማድረግ የለብህም የሚባል ነገር አለ እነዚህ ዩኒቨርሲቲዎቻችን ኢቭን የቴክኒክ ተቋማት ይሄ ቲዮሪ የሚያስተምሩ ዩኒቨርሲቲዎችን ተዋቸውና የቴክኒክ ተቋማቱ የቴክኒክ በዲፕሎማም በዲግሪ በአድቫንስ ዲግሪ ዲፕሎም የሚያሰለጥኑት ወጣቶቹ ከወጡ በኋላ በውድወርክም ይሁን በኤሌክትሪሲቲም ይሁን ነው ራሳቸውን ችለው ተደራጅተው ስራ ፈጥረው እንት ማለት ይችላሉ ወይ በለስታስብ ጥያቄ ውስጥ የሚገቡ ብዙ ነገሮች አሉ። እኛ ጋር ተዚልሃል አንዴ ኤዲቲንግ ላይ የሚሰሩ ሰዎች በሲቪል ኢንጂነሪንግ የተመረቁ ልጆች ተማሪዎች መተው አዶቤ ፎቶሾፕና ፕሪሚየር ኤዲቲንግ የሚሰሩ ልጆች ነበሩ ዩ ሲ 5 አመት እዛ ከተማሩ ተምረውም እዚ ኤዲቲንግ ሶፍትዌር ላይ ነው ፊልም ኤዲት የሚያደርጉት እንዲህ አይነት በብዛት አሉ አንዳንዴ እነሱም ሲናገሩ እኛም እንደውም እድለኞች ነን ያላገኙም አሉ ይሏል ሁለተኛ ዲግሪ ይዘው በየመን አቋርጠው ወደ ሳውዲ የሚሄዱ ወጣቶች አሉ so የዛ ሁለት ዲግሪ ምንድነው ሚኒንጉ እዚህ ሀገር ስራ መስጠት ካልቻልን ወይ ስራ መፍጠር ካልቻሉ ትርጉሙ ምንድነው የዛ ሁለት ዲግሪ በበረሃ አቋርጦ በባህር አቋርጦ ህገወጥ ሆኖ ሳውዲ አረቢያ ለመግባት ከሆነ
ቀድሞውን መማር ያስፈልጋል ወይስ አያስፈልግም? በሌላ ጊዜ እንመለስበታለን። ግን እነዚህን ሁሉ ውስብስብ ችግሮች ይዘን በጋራ አንድ የሚያደርጉንን ፍካትና ደስታ የሚያላብስ በዓላትን ስናከብር ጥምቀትን የመሰለ ምንድን ነው የሚሰጠን ካለፈ በኋላ? ዌል ስኩድ ጥሩ ነው። እኔ ተስፋ ነው እኔ ተስፋ ቆራጭ አይደለሁም። ኦፕቲሚስት ነኝ። ኦፕቲሚስት ይባላል በእንትን ተስፈኛ ነኝ። በተለይ በሀገር ተስፋ አትቆርጥም፣ በዓለምም ተስፋ አትቆርጥም። ጊዜው የኮሮና ወቅት ነው። አብዛኞቹ ጥምቀተ ባህር ግቢ ውስጥ ያየዋቸው ኦልሞስት ሁሉም ማክስ አድርገው ነበር አቃቂ ላይ። ፖሊሶቹም ያለ ማስክ ወደ እንትን አያስገቡም ነበረ። በጣም ከፍተኛ ጥንቃቄ ማድረግ ያለብን ወቅት ነው። በነገራችን ላይ ትላንት ምሽት አሜሪካ ዛሬ አሁን በዚህ ሰዓት ላይ ጆ ባይደን ስልጣኑን ከዶናልድ ትራምፕ ይረከባሉ። ትላንት ምሽት ጆ ባይደን እና ምክትላቸው ሃሪስ መቶ ሻማ አብርተዋል። 400,000 ሰው ሞቷል አሜሪካ ላይ በኮሮና ቫይረስ። ለ400,000 ሰው መቶ ሻማ አብርተው የህሊና ጸሎት አድርገዋል። እነሱ ጋር እንኳን ይሄን ያህል ሰው ጨርሷል፣ ያን ያህል ክትባት ጀምረው ምናምን። እኛ ጋር አሁንም መዘናጋት ታያለ። መንግስትም ጤና ጥበቃም በተደጋጋሚ እያሳሰቡ ነው። እንዲህ አይነት የሰዎች መሰባሰብ ላይ የቫይረሱ የመተላለፍ ኃይሉ እጅግ በጣም ከፍተኛ ነው። አይኖ ከአዲስ አበባ ውጪ ግዴለሽነት እንደሚበዛ ማስክ መጠቀም ምንም አይቆጥሩትም። ግን መጠንቀቅ ትልቁን ድርሻ ይዛል። ታሞ ከመማቀቅ አስቀድሞ መጠንቀቅ ነውና ይሄ ነገር is very important። አዎ፣ በአሉን በነገራችን ላይ ዝምተኛ ይሆናል ተብሎ ነበር ሲታሰብ የነበረው። አዎ፣ ጥምቀት እንደውም ከመያሳሰቡ ከአደባባይ በዓላቶች አንዱ ጥምቀት እንዴት ሊከበር ይችላል የብዙ ሰው ችግር ነበር። ግን አሁን አፋውጥቶ አደባባይ ላይ በጣም ደምቆ ነው የተከበረው። የማስክ አጠቃቀማችን ላይ ምናልባት ዶክተር ሊያ ታደሰ የሁሉ ጊዜ ጨዋታቸው ነው። ከዛም አልፎ ተርፎ ኢትዮ ቴሌኮም ጥሪን ስታደርግ እሱ ነው የሚመጣው በእያንዳንዱ። ማስክ ማድረግ ያን ያህል ጥምቀት ላይ እንኳን ብዙ ችግር ነው ብዬ አላየሁም። ግን ማስክ በአፍንጫው አድርጎ ሲሳሳም የማየው ሰው ነበረ። እጅ ለእጅ ተያይዞ ሲሄድ የነበረ ነው። እና ከዚህ ከበዓሉ በኋላ ምን ይመጣል? ያ እንግዲህ እግዚአብሔር እኔ ከኛ ጋር ይሁን ነው። እንደ መታደል ሆኖ አንተ እንዳልከው ወይ እግዚአብሔር ጠብቆናል፣ ወይ ዴኔያችን ጥሩ ነው፣ የመቋቋም አቅማችን ጥሩ ሊሆን ይችላል። የኛ የጥቁሮች ወይም የኢትዮጵያውያን ዘሆል የአፍሪካውያን አሜሪካ ላይ ያደረሰውን ያህል ሩብም ጉዳት እኛ ላይ አላደረሰም። በመብላት በመጠንቀቅ ጤና በመጠበቅ ቢሆን እነሱ አድቫንስድ ናቸው። ኢኮኖሚያቸውም ኢንሹራንሳቸውም ሁሉን ነገር ይችላላቸዋል። እኛ ጋር ከደማኬሴና ከምንጅንጅብል ያልዘለለ ጥንቃቄ ነው ያለን። እሱም የተሟላ ላይሆን ይችላል። ግን እድለኞች ነን። ያደርሳል የተባለውን ጉዳት አላደረሰም። የዛሬ ዓመት ሲመጣ ይህን ያህል ሺ ጉድጓድ ቆፍሩ አዘጋጁ ተብሏል ምናምን ተብሎ ብዙ ነገር ተብሎ ነበር። ግን መቶ ምናምን ሺ ጉድጓድ ምናምን እንደዚህ ጥሩ ነው ያለ ነው። እና ግን ጥንቃቄ እጅግ በጣም አስፈላጊ ነው። ማስክ ሲምፕል አሁን 5 ብር 10 ብር ይገዛልች ሰማያዊዋ፣ እሷን መጠቀም ወይም ደግሞ በቋሚነት እያጠቡ የሚጠቀሙበት የጨርቅ ማስክ አለ። ማስኩ ከኮሮናም በላይ እኮ ለጉንፋን ከጉንፋን እውነት ነው። ለዚህ ለመጥፎ የአፍጠረንም እኮ በጣም ትልቅ እውነት ነው። ከሱ በላይ ቅድም አንተ እንዳልከው ደግሞ ይሄ በንክኪም ነው የሚተላለፈው። በንክኪ እንጨዋበጣለን እንሳሳማለን። እሱ ለብዙ በሽታዎች ያጋልጠን ነው። እና ይሄ ከትንፋሽ ከማስክ ውጪ መጨባበጡን ቢቀርብን፣ እጅ ለእጅ መጨባበጡ ቢያንስ እንደዚህ እንደተለመደው ትከሻ ለትከሻ ማድረግ፣ ከዛ በኋላ ደግሞ ይኸው ሳኒታይዘር ይዘናል። ሳኒታይዘሩን የምንጠቀምበት በየተወሰነ ጊዜው ይሄንን ብናደርግ
ለሌላም ከ ከዚ ከኮሮና ውጪ ላሉ የባክቴሪያና የቫይረስ እንትሮች በሽታዎች ይጠቅመናል። በተለይ ከተማ አካባቢ ላይ ስለ ወደ መጨረሻችን እንምጣ። በአል ሲመጣ ለብዙዎቻችን ተስፋ ነው። ስጋት ደግሞ የሚሆነባቸው አሉ። በጽዳት ስራ ላይ ተሰማሩት ምናልባት የእርድ በዓል ሲሆን ደግሞ በማግስቱ ዛም እዚህ የምትጠለው ለነዚህ በጣም ቁጥራቸው አነስተኛ ለሆኑ ባቅምም ቢሆን እናቶች ናቸው ወጣቶች ናቸው በእያንዳንዱ ለነሱ ችግር ይሆናል። የጥምቀት በዓል ደግሞ አደባባይ ነው። ልክ እንዳልከው አደባባይ ነው በብዛት ሃይላንዱ የተጠቀምከበት የሸንኮራዎቹ እያንዳንዱ ምናልባት ወጣቶቹ የሚያነጥፏቸው ምንጣፎች እንዳሉ ሆነው የሚጎዘጉዟቸው ቄጠማዎቹን በእያንዳንዱ ነገሮች አሉ። የሚሰቅሏቸውን በደንብ ያወርዳሉ ወጣቶች መንገዱንም እንደሚያጸዱ አውቃለሁ። ግን ከዋናው መንገድ ባለፈ ምእመኑ የሚሰበሰብባቸው ቦታዎች ላይ ብዙ ቆሻሻዎች ይኖራሉ። ካለፈ በኋላ ደግሞ ለከተማችን ገጽታም ደግሞ ጥሩ የሆነ ነገር ይዞ አይመጣም። እዛው አካባቢ ያለነውም ራሳችንንና በርግጠኝነት አብዛኛው የቤተክርስቲያን ወጣቶች ይሄንን የጽዳት ስራ ላይ እንደሚሳተፉ አምናለሁ። ግን በጋራ ብንተጋገዝ ሊቀል ይችላል። ለነዚህ ቁጥራቸው አነስተኛ ለሆኑ የጽዳት ሰራተኞች ድካማቸውንም እንቀንሳለን። ለሊት 11 ሰዓት ነው የሚወጡት። ካላለቀላቸው ደግሞ ጧት ሰው ላይ ነው የሚጠርጉት። አቧራ በእያንዳንዱ ብዙ ነገሮች አሉ። እሱ ላይ የሆነ ነገርን በልና እናጠናቅ። ይሄ የላስቲክ ነገሩ የውሃ እንትኑ እሱ ችግር የለውም ማለት ሪዩዝ ሪሳይክል ማድረግ ስለጀመረ አነፍንፈው የሚሰበስቡ የሚወስዱ ሰዎችን በየቦታው አይቻለሁኝ። ይሰበስባሉ የወደቀችውን። ሌላው ነገር እንዳልከው 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ሸክሙ ነው። እነዚህ ጽዳት ላይ ያሉ ሰዎች በአዲስ አበባ ብቻ ሳይሆን በየአካባቢው በመላው ኢትዮጵያ ለኛ ሸክም አይደለም። ያቺን ብድግ ብድግ አድርጎ የወደቀ ነገር ማንሳት በአግባቡ እጅን ወይ ግላቭ ማድረግ ያስፈልግ ይሆናል ወይ የሆነ ነገር ለመሰብሰብ ወይ አካፋ እንደዚህ ልትጠቀም ትችላለና ማድረግም አለብን። የህሊና የሞራል ግዴታችን ነውና ይሄንን ማድረግ አንተ እንዳልከው በጣም ጥሩ አደራስጥ። በጣም ጥሩ። ክብራን ተመልካቾቻችን የጥምቀት በዓልን ምክንያት በማድረግ ጥርና ጥር ላይ የሚደረጉ ሁነቶችንም በጋራ አዳሰስን። የጥምቀት በዓልን ስናከብር በደስታና ባሴት እያከበሩ ቦታዎች ልክ እንዳሉ ሁሉ ከዚህ ከቦታዎች ጋር ተያይዞ ምናልባት ያላከበሩ ቦታዎችም እንዳሉ አቃለው አንዳንድ ቦታዎች ላይ ማለት ነው። እነሱንም የተሟላ መረጃ ስላልነበረ ነው። በሌላም ጊዜ ላይ ደግሞ ወራቶች ላይ የሚደረጉ ሁነቶች ሃይማኖታዊ ላይ የሚደረጉ ክብረ በዓላትንም ተከትለን እንዲሁ መጣ እያልን የተመለከትነውን ምልከታ እናስመለከታችኋለን ማለት ነው። በዚህ ወር ግን አለ ብዬ የማስበው ጎጃም ላይ ደመቅ ይላል ብዬ የቀደም ልክ እንዳልኩ በብዛት ቢኖርም የአስተርእዮ ማርያም ነው። እሱንም ሌሎችንም ቅኝቶችንም እናደርሳችኋለን። ለዛሬ ግን ስለ ሽብሩና ነጋሽ በዳዳ አብረናችሁ በጋራ ቆይታ አደረግን። መልካም ጊዜ።